እንዲያጥብ በእምነት የተሰጠውን ተሽከርካሪ ይዞ ተሰውሯል የተባለውን ተጠርጣሪ በቁጥጥር ስር ማዋሉን ፖሊስ ገለጸ ዋና ሳጀን ዘላለም አበበ የዘገበውን ኢንስፔክተር ተዘራብሽር እንደሚከተለው ያቀርበዋል ግለሰቡ የእምነት ማጉደል ወንጀሉን ፈጽሟል ተብሎ የተጠረጠረው በኮልፌ ቀራኒው ክፍለ ከተማ ወረዳ ሰባት ልዩ ቦታው ዛጎራ ሆቴል አካባቢ ነው በክፍለ ከተማው ፖሊስ መምሪያ የቤተላ አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ዋና ሳጅን ሚሊዮን ኤልያስ እንዳስረዱት የሰሌዳ ቁጥር ኮድ 2 b0169 አዲስ አበባ ቪትስ የሆነ ተሽከርካሪያቸውን ከመኪና ማጠቢያ ቦታ እንደተሰረቁ የግል ተበዳይ ባቀረቡት አቤቱታ መሰረት አንድ ቀን ባልሞላ ጊዜ ውስጥ ተጠርጣሪውን ከነ ተሽከርካሪው በቁጥጥር ስር ማዋላቸውን ገልጸዋል ቁልፉን በዛ አጋጣሚ ስላገኘው መክናን አስነስቶ ይዞ በዛን ቀን ተሰወረ እኛም በዛ ልክ ወንጀል ክትትል ቡድኑን አዋቅረን መርማሪ ጋር መሆን ወንጀሉ ላይ እየተከታተልን ቆይተን ከቤቱ ወደ ግንዛት አካባቢ ኮልፍ ቀራኖ ክፍለ ከተማ ወረዳ 10 ማሰልጠኛ አካባቢ ማሰልጠኛ አካባቢ ሌሊት ላይ ተሽከርካሪያቸውን እናገኘቻለሁ የግል ተበዳይ አቶ ካሌብ ኃይሉ ካዲስ ፖሊስ ጋር በነበራቸው ቆይታ ተጠርጣሪው በወቅቱ የነበረውን ክፍተት እንደ መልካም አጋጣሚ ተጠቅመው መኪናቸውን ይዞ ከተሰወረ በኋላ ይያዛል የሚል ተስፋ እንዳልነበራቸውና ፖሊስ በአጭር ጊዜ ውስጥ ተከታትሎ ንብረታቸውን እንዳስመለሰላቸው ተናግረዋል በዚህ አጭር ጊዜ ይመለሳል የሚል ግምት ጭራሽ አልነበረ ወንጀሉ ከተፈጸመበት ሰዓት ጀምሮ በወቅቱ ተረኛ ከነበሩት መርማሪዎች ና የክትትል ቡድን አባላት በጣም ከፍተኛ ርብር በማድረግ ንብረቱ ለመገኝ ይችላል የነበረው ክፍተት በሰዓቱ ቁልፉን ከማመጣቢያ ት ላይ ለሰራተኛ ከመስጠት ሀላፊ ለሆነ ወይም ደግሞ ባለቤት ለሆነ ሰው አስመዝግቦ በመስጠት ማድረግ ይቻል ነበር ነገር ግን ያልተደረገም እንዲ አይነቱን ወንጀል ለመከላከል መኪና የሚያሳጥቡ ግለሰቦች ለአጣቢዎች ቁልፍ ሰጥተው ከመሄድ ይልቅ ራሳቸው ቆመው ቢያሳጥቡ ተመራጭ እንደሚሆን መልእክት ተላልፈዋል ማንኛውም ህብረተሰብ በማንኛውም ማጠቢያ ቤትም ሊሆን ይችላል ወይም ሌሎች አገልግሎት መስጫ የሚሆኑ ቦታዎች ላይ በሚሄድበት ሰዓት ላይ መኪናውን በሚያቆምበት ሰዓት ቁልፉን ራሱ ጋር ማድረግ ወይም ደግሞ መስጠት ያለበት አስገዳጅ ሁኔታ ካለ ደግሞ ኃላፊነቱን ወስዶ መዝግቦ በኋላ አንድ ነገር ቢፈጠር በህጋይ መልኩ ሀላፊነት ያለበትን ሰው ለመጠየቅ የሚችለውን ሰው መስጠት ያለበት ቁልፋቸውንም ሳይሰጡም ከሆነ እንኳን መከናውን ለባዦ ማስገባትም እዛው አስገብቶ ቆሞ አሳጥቦ ይዞ መውጣት ነው ያለባቸው ሰው ወንጀል ከተፈጸመ በኋላም እንዲህ አይነትን ወዲያ ህብረተሰቡ ለፖሊስ ቀርበው ሪፖርት ማድረግ አለባቸው ፖሊስ በራሱ በክትትል ቡድን የሚይዝ ይሆናል ማለት ነው